እግዚአብሔር እኮ በጣም የተቸገረው እኛን በጣም ወዶን ነው አሁን እኛ በጣም የተጎዳነው በጣም ስለተወደድን ነው እኛ የተሸከምነውን እሱ ሊሸከመው አይችልም እኛ ምን ተነቀቀለትን ጉዳይ እሱ ሊተነቀቀለት አይችልም እርሱን የህይወታችን መሰረትም ግድግዳም ጣራም ማረግ አለብን ያ አምላካችን ለዓላዊ ፈቃድ መገለጫ ነው ለዓላዊ ፈቃዱን የሚገልጥበት ነው ለወደዳቸው የወደደውን የሚያደርግበት ማለት ሃሌሉያ ለመንፈስ ቅዱስ ህይወታችንን ከፍታለን አሜን መናገር ሲፈልግ እንዲናገረን አሜን መዳሰስ ሲፈልግ እንዲዳስሰን አሜን ቤታችን ነገራችን ህይወታችን እንከፍታለን አሜን እርሱ ደግሞ ቃሉን ይልካል አሜን ይፈውሰናል አሜን ይዳስሰናል አሜን ነጻ ያወጣናል አሜን ስለዚህ ጌታ ሆይ ልቤ ላንተ ከፍቻለሁ ቤቴ ላንተ ከፍቻለሁ ህይወቴ ላንተ ከፍቻለሁ እንድትገባ ፈቀድልሃለሁ በየትኛውም ሰዓት በየትኛውም መንገድ በህይወቴ እንድትሰራ ፈቃደኛ ነኝ እኔ መንገድ አላዘጋጀልህም ልቤን ግን ከፍትልሃለሁ በጌታ በኢየሱስ ስም አሜን ሃሌሉያ ተቀመጡ ጌታ ይባርካችሁ ሃሌሉያ ክብር ለጌታ ይሁን አሜን ስሙ ለዘላለም ይባረክ አሜን ጌታ ስሙ የተባረከ ይሁን አሜን ደስ ያላችሁ ነው የምትመስሉት እግዚአብሔር ይመስገን ሃሌሉያ አሜን ያው ሰሞኑን ስንጸልይ የነበረው ቅዱሳን ከተያዙበት ነገር በተለያየ ከበባ ጭንቀት ግራ መጋባት ህመም መንፈሳዊ ውጊያ ውስጥ ያሉ ነፃ እንዲወጡ እግዚአብሔር እንዲያሰፋላቸው ወደ ሰፊ ስፍራ አወጣኝ እንዳለ እንዲያወጣቸው ስንጸልይ ቆይተናል እንግዲህ ዛሬ ደስታችሁ መውጣት የጀመራችሁ ትመስላላችሁ አሜን ጌታ ስሙ የተባረከ ይሁን ሃሌሉያ ስለዚህ ዛሬም በሱ ጉዳይ እንነጋገራለን ካለንበት ሁኔታ ማንም ምንም አይነት ሁኔታ ውስጥ ሊሆን ይችላል ከዛ ውስጥ እግዚአብሔር እኛን የሚያወጣበትን መንገድ ነው የምናወራው ያ እግዚአብሔር እንድንወጣበት ያዘጋጀው መንገድ ጸጋ ይባላል አሜን ስለዚህ ሰብሮ የሚያወጣ ጸጋ በየዋለው ያው ሰብሮ ማለፍ ሰብሮ መውጣት ሚል ስለሆነ ሰሞናችን ይያልን ያለ ነው ሰብሮ የሚያወጣ ጸጋ ክብር ለጌታ ይሁን እስራኤልን ታስተውሳላችሁ በጣም በጭንቅ ውስጥ በመከራ ውስጥ በለቅሶ ውስጥ በዋይታ ውስጥ ነው የነበሩት በግብጽ ምድር ለ430 አመት በዛ ስቃይ ውስጥ ነበሩ አቅምም አንነበራቸውም እግዚአብሔርም ያስደስቱበት እንደ ፈቃዱ የሚመላለሱበት አቅም እና ማንነት አንነበራቸውም ግን ከጭንቀታቸው ከቀንበሩ ብዛት የተነሳ ጮሁ አጫጫዋቸውም ትክክል ይሁን አይሁን አናቀም ብቻ የብሶት ጭሆት የመከራ ጭሆት የግራ መጋባት ጭሆት ወደ እግዚአብሔር አንዳንድ ሰው እግዚአብሔርን በጨነቀው ጊዜ የሚጮህ ጭሆት አለ እግዚአብሔርን ግን እየተረዳው ታሁን ስመጣ የስጋ ለባሽ ሁሉ ጸሎት የሚሰማ አምላክ ነው አሜን እንደዛ አይነት አምላክ ነው አምላካችን እና ሰማቸው ማለት ጭሆታቸው በፊቱ ደረሰ እና እግዚአብሔርም ተመለከተ ይላል አየ ወረደም ይላል መቼም ቦታ እግዚአብሔር አይወስነውም በሁሉም ቦታ የሚገኝ አምላክ ነው ከየት ወደ የት ይመጣል ነገር ግን ወደነሱ ጉዳይ ወደነሱ ችግር እግዚአብሔር አምላክ መምጣቱን ወይም ትኩረት መስጠቱን ነው የሚናገረውና እግዚአብሔርም ወረደ ይላል ጌታ ስሙ የተባረከ ይሁን ስለዚህ ከዛ መከራ ውስጥ እንዴት አወጣቸው እግዚአብሔር እንዴት ነው የወጡት የሚለውን ስናስብ የምናስበው የምናገኘው እውነት አለ ያ እውነት ዛሬም ለኔም ለናንተም እውነት ነው አሜን ብርቱ ነበሩ አንነበሩም ታማኝ ነበሩ አንነበሩም የእግዚአብሔር ህግና ስርዓት ነበራቸው የላቸውም ይጠብቁ ነበር የላቸውም እንዲያውም ነገር ግን እግዚአብሔር ለአብርሃም ለይስሐቅ ለያዕቆብ የገባውን ኪዳን አሰበ ሰው ራሱን ያሰበው ማለት ነው እነሱን ሳይሆን እነሱን ለማዳን
ما دان فلقوال ما دان سيفلق يكو ترو نقر يلم إن السوغا السوغا يلون نقر نيكو ترو زاري سن النور الله كبر لغي تايفون እግዚአብሔር ራሱ የገባውን ኪዳን አሰበ እነሱ ያደረጉትን የሆኑትን ማንነታቸውን ሳይሆን እርሱ ለአባቶቻቸው ለአብርሃም ለይስሐቅ ለያዕቆብ የገባውን ኪዳን አሰበ ያን አሰበና ጣልቃ ገባላቸው ከበባውን ሰበረላቸው አሜን ከዛስ አሻገራቸው ክብር ለጌታ ይሁን አሜን ስለዚህ ዛሬ እሱን እንነጋገራለን እምነታችን ከፍ እንዲል ብዙ በአምራችን ውስጥ የተመሸገ የተላ ያሐሳብ አለ እግዚአብሔር እንዳናመነው የሚከለክለን አይ ቲንክ መንፈስ ቅዱስ ይረዳናል እርሱ ደግሞ ጌታ ያፈርሰዋል በያምናል ከዛ ማመን እንዲቀለን ማለት ነው ክብር ለጌታ ይሁን አሜን ካለንበት ሁኔታ ነጥቆ ወይም ሰብሮም ነጥቆም ልበል ነጥቆ ማለት ብድግ አርጎ ሊያወጣን ይችላል እግዚአብሔር የተዘጋውን ነገር ደግሞ ሰብሮ ውጡ ብሎ ሊያወጣን ይችላል ልክ እነ ጴጥሮስ ከስር ቤት ውጡ ያላቸው መልአኩ የበራሱ መንገድ ነውና እግዚአብሔር ነጥቆም ሆነ ሰብሮ የሚያወጣን አቅርቦት አዘጋጅቶልናል ያን አቅርቦት ነው ዛሬ የምንመለከተው እግዚአብሔር አምላክ በመጀመሪያ በራሱ መልክና በራሱ ምሳሌ አክብሮ የፈጠረን የፍጥረቱ ሁሉ ራስ ነን በሁለተኛ ደረጃ ደግሞ ሁላችን እንደምናቀው ከውድቀታችንና ከጥፋታችን እንዲታደገን የሚወደውን አንድያ ልጁን በመስቀል ሞት እንዲበጀን አሳልፎ የሰጠ አምላክ ነው። እኛ ሁለት ጥፍ በረከት ነው የተባረከ ነው። ስንፈጠርም የፍጥረት ሁሉ ገዢ እና ራስ እንድንሆን በራሱ መልክና ምሳሌ አድርጎኛን በመፍጠር ያከበረን ሰዎች ነን ያም አክብሮት ከኛ ስኬት ውጤት የመጣ አይደለም ራሱ ከራሱ የመጣ ነው በኋላም ደግሞ አንድያ ልጁን ከገባንበት ጥፋት ምስቅልቅል ሞት ለማውጣት አንድያ ልጁን ኢየሱስ ክርስቶስን ለሞት አሳልፎ የሰጠ አምላክ ነው ይሄን መዘንጋት የለብንም የምንጠራው ስሙን የምንጠራው የምናምነው የምናመልከው አምላክ ይሄ ቀላል ቃል ቢሆንም ያወራው ያለውት መርሳት ግን የለብንም እግዚአብሔር በህይወታችን ምን ሊያደርግ ይችላል ወይም ምን ሊያደርግልን ፈቃደኛ ነው ብለን እንጠይቅ ይሆናል በማቴዎስ ወንጌል ምዕራፍ 8 ላይ አንድ ሁል ጊዜ ምን እንደነቀበት ሰው አለ መቶ አለቃው ከርሱ በታች የነበረው ሰው እጅግ በጸና ታሞ ተኝቶ ነበር ታስተውሳላችሁ አይደል የሱን እምነት ጌታ ኢየሱስ እንዴት እንዳደነቀው ታስተውሳላችሁ ከሱ ታሪክ መጀመሪያ ግን አንድ ሁሌ የሚያስገርመኝ ታሪክ አለ ያ ምንድነው አንድ ለምጻም ወደሱ ቀርቦ ብትወድስ ለታነጻይን ትችላለህ አለው ማለት ለምጻምነት በዛ ዘመን ከህብረተሰብ የሚለይ ነው ወደ አምልኮም የሚያደርስ አይደለም ወደ አገልጋዮች የማይነኩት የማይዳስሱት ነው ሲነጻ ነው ሄዶ ለካህኑ ራሱን የሚያሳየው እንጂ ለምጹን ሄዶ አያሳይም ማለት ይሸሽታል ሲነጻ ድረስ ከህብረተሰቡ ይገለላል ስለዚህ ጥያቄው ሰፊ ነው ማለቴ ነው ብትወድስ በትችልስ አይደለም የችሎታው ጥያቄ የለበትም ብዙዎቹ ካጋንንት ነጻ ሲወጡ ድውያን ሲፈወሱ የዳሰሱት ሲፈወሱ የዳሰሳቸውም ሲፈወሱ ሰምቷል አይቷል ስለዚህ ጥያቄው እኔንስ ልታነጻኝ ፈቃደኛ ነህ ወይ በችሎታ አልጠራጠርም የሚል ነው የፈቃዱ ጥያቄ ደግሞ አሁን ካልኳችሁ ሁሉ ጋር ሊያዝ የሚችል ነገር ነው ስለዚህ ጥያቄው እዚህ ሰውዬ ላይ የፈቃደኝነት ጥያቄ ነው አሁንም እኛ ጸሎታችን ሲዘገይብን ችግራችን ሲጸናብን ፈተናዎች እንደነበሩት ሲቀጥሉ ግን እግዚአብሔር ፈቃዱ ነው እኔን ከዚህ ነገር ውስጥ ያወጣኝ ብለን ጥያቄ መጠየቃችን አይቀርም እንዳየሁት ከሆነ ጌታ ኢየሱስ በስጋ ወይም እግዚአብሔር በስጋ በአካል በምድር ላይ በሚመላለስ ጊዜ አንድም ሰዎችን
በቀጠሮ በይደር የመለሳቸው ሰዎች ይሉ ሁለተኛ ደግሞ አይ ፈቃድ አይደለም ያላቸው ሰዎች ይሉ መጽሐፉ እንደሚናገረው የመጡ ሁሉ ተፈውሰዋል አሜን ፈቃዱ ነበር ፈቃድህን ላደርግ መጥቻለሁ አይደለ ያለው ስለዚህ ጌታ ኢየሱስ ሲያደርግ ያየነው ሁሉ የእግዚአብሔር አብ ፈቃድ ነው ሲያደርግ ያየነው ደግሞ የታሰሩትን ሲፈታ አይተናል የተጨነቁትን ሲያሳርፍ አይተናል ኃጢአተኞችን ሲምራ አይተናል ያ የእግዚአብሔር ፈቃድ ነው አንዳንድ ጊዜ አመኘ ሳይሆን ቀርቶ ዲሳፖይንትድ ቢሆንስ በኋላ በጎዳስ እምነቴ ከንቱ ቢሆንስ ስለዚህ 50 50 ባደርገው ይሻላል እንላለን 50 50 ማለት እግዚአብሔር ይችላል ይፈቅዳልም ግን ባልፈወስም ወይም ባይሆንልኝም እግዚአብሔር ልክ ነው እኮ እግዚአብሔር እግዚአብሔር ነው ግን እምነቴን አይደለም 50 50 ማድረግ ያለብኝ ለፈቃዱ መገዛቴን ነው 50 50 50 ማድረግ የለብኝም ለፈቃዱ መገዛት ሙሉ መሆን አለበት ምን ማለቴ ነው ታመም የማምነዋለሁ እየሞትኩ ማምነዋለሁ ማለት ነው አይገናኝም ከመፈወሴ ጋር አይገናኝም ፈዋሽነቱን ማመኔ ከኔ መፈወስ ጋር አይገናኝም እግዚአብሔር ፈዋሽ ነው ንገሩኝ ፈዋሽ ነው አይ ስለዚህ እንድናምን የሚፈልገው ፈዋሽነቱን ነው ፈዋሽነቱን ነው ያድናል አይደለም በቃ ያድናል ብለን አምነን አያድንም ሳንል ብንሞት ድል ነስተናል ማለት ነው ይፈውሳል ብለን አምነን አይ አይፈውስም ሳንል ይፈውሳል እንዳልን ሳንፈወስም ብንሞት ድል ነስተናል እየሰማችሁ ነው አይ ምክንያቱም የእግዚአብሔር ማንነት በእኔ ሁኔታ አይወሰንም ማንነቱ ነው ስለኔ ሁኔታ ብዙ ማላቃቸው ጉዳዮች ይኖራሉ እኔ አልተፈወስኩም ማለት እግዚአብሔር እንድፈወስ አይፈቅድም ማለት አይደለም እግዚአብሔር መፈወስ አይችልም ማለት አይደለም ታዲያ ምንድነው ካላችሁ ለእግዚአብሔር ተገዙ አሜን ጌታ ስሙ ይባረክ በዛ ሁኔታ ውስጥ ሆናችሁ ማንን ታምኑታላችሁ እግዚአብሔር ነኝ ያለው ነው ብላችሁ ታምኑታላችሁ ጌታ ስሙ ይባረክ ያድነናል ባድነንም አንተ ላቆምከው ምስል ምን አንልም አንሰግድም አላዳነንም ማለት ከዚህ ሰዓት ማዳን አይችልም ማለት አይደለም አያድንም ማለት አይደለም ማለት ነው የተረዳኝ ሰው አለ የተረዳኝ ሰው አለ ማለት ፈቃዱ የጸና ነው ተጽፏል ተጽፏል ሲባል ማይለወጥ ነው ማለት ነው ፈቃዱ የጸና ነው የተጻፈው ነው ፈቃዱ ሶ በኔ ህይወት ውስጥ ግን ማላቃቸው ነገሮች በማንኛውም ግለሰብ ህይወት ውስጥ እማናቃቸው ብዙ ሚስጥሮች ለሰውየው ማይታወቁ ለኛ ማይታወቁ ለእግዚአብሔር ግን የሚታወቁ ነገሮች አሉ። ስለዚህ በእኛ ሁኔታ እግዚአብሔርን ናና ግባ አንለው በእኛ ልክ አይደለም እግዚአብሔር መግባት ያለበት በእኔ ሁኔታ እኔ ታምም ያለው ስለዚህ እኔ ችግር ውስጥ ነኝ ያለሁት ስለዚህ ይያልኩ እግዚአብሔርን በልኬ ካመጣሁት እኔ ሳልኩት እግዚአብሔር ነው የሚሆነው የኔስ ምስል ነው የሚሆነው ያ እግዚአብሔር ግን ነኝ ያለው ነው ጌታ ስሙ ይባረክ ስሙን እኮ ራሱ እግዚአብሔር ራሱ ለኛ ከመስጠቱ ብዛት እኮ ባብዛኛው የተጻፈው ስሙ እኮ ሁሉም ማለት ይችላልላችሁ is related to us ከኛ ጋር ከችግራችን ከጎዶላችን ጋር የተገናኘ ነው ለምሳሌ እግዚአብሔር ጽድቅ ነው ኃጢአተኞች ስለሆነ እግዚአብሔር ምኖች ምናችን ተባለ ጽድቃችን እግዚአብሔር ፈዋሻችን እግዚአብሔር ረኛችን እግዚአብሔር አዳኝ ህዝቡን ከኃጢአት ሁሉ ያድናቸዋልና ስሙ የተገናኘው ከሱ ፈጣሪነት ጋር አይደለም ስሙ የተገናኘው ከኛ ፈውስ ፈላጊነት ጋር ነው ከኛ መድኃኒት ፈላጊነት ጋር ነው ከኛ ፍላጎት ጋር ነው ስሙ ራሱ የተገናኘው ምን ማለት ነው ሙሉ በሙሉ እግዚአብሔር አምላካችን ለኛ ችግር ራሱን መፍትሄ አድርጎ አቀርባል ጌታ ስሙ ይባረክ ሃሌሉያ አሜን ሙሉ በሙሉ ራሱን መፍትሄ አድርጎ አቀርባል ለተጠማ ራሱን ርካታ አድርጎ
لترابه راسون تقاب عدرگو هيوت لليلو راسون هيوت عدرگو لحات اتنياو راسون صدق عدرگو لبشتنياو راسون مدهانيت عدرگو راسون اقزيابهير عاق اربوت عدرگو لنال هي من لوت اونت عدرلم هي اللوت هي بني هنيتا هي اللوت زم لا تشوي اقزيابهير نسمون عسل عسلوت አሰላስብ ስሙን እስኪ እግዚአብሔር ማን ነው ተብሎ የታወቀው በመጽሐፍ ቅዱስ ያ ሁሉ ስሙኛን ነው የሚመለከተው ክብር ለጌታ ይሁን አሜን ከኛ ጋር የተገናኘ ነው አሜን እኛ አንዳንድ ቃዎች ተሰርተው መፍቴ የሚያመጡ ቃዎች ካለቁ በኋላ አንዳንድ ስም የሚሰጣቸው ከሰራቸው አንጻር ነው አይደል ከምግባራቸው አንጻር እንዲህ ሊያረጉልን ይችላሉ ስለዚህ ብለን ስም እንሰጣቸዋለን እግዚአብሔር ደግሞ ራሱን ስሙን ሲገልጥልኛ ፈዋሻችሁ አዳኛችሁ ታዳጊያችሁ ጽድቃችሁ ኃይላችሁ አሜን ተዋጊያችሁ አሜን ጠባቂያችሁ አሜን ረኛችሁ ስሙን ይሄ አድርጎታል አሜን ጌታ ስሙ የተባረከ ይሁን አሜን ከዛ ስሙን ለማን ሰጠ ለኛ ሰጠ አሜን እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ ሌላ ስም የለም ስሙን ለኛ ስሙ የወጣው ለኛ ነው ማለት ነው ላንተ ነው ላንቺ ነው ለኔ ክብር ለጌታ ይሁን አሜን ከስሞች ሁሉ በላይ የሆነ ስም ሰጠው ያን ስም ደግሞ ለማን ሰጠ ለኛ ምን እንልበት ዘንድ እንድንበት ዘንድ መፍትሄ ይሆነን ዘንድ ከኃጢአት እንድንበት ዘንድ ከዲያብሎስ ጭቆና እንድንበት ዘንድ ከመከራ እንድንበት ዘንድ ከስቃይ እንድንበት ዘንድ ከዘላለም ፍርድ እናመልጥበት ዘንድ ስሙን ለኛ ስጦታ አድርጎ ሰጠ በዛ ስም የሚያምን የዘላለም ህይወት ያገኝ ዘንድ የኃጢአቱን ስርየት ይቀበል ዘንድ ነፃ ይወጣ ዘንድ ይፈወስ ዘንድ ስለዚህ አቅርቦት አለ ከተከበብንበት ነገር እንድንወጣ እግዚአብሔር ያዘጋጀው አቅርቦት አለ ክብር ለጌታ ይሁን ያ አቅርቦት የኛ የሚሆንበት መንገድ ነው እንግዲህ ጸጋ እግዚአብሔር ለኛ ያቀረበው አቅርቦት የኛ የሚሆንበት አቅርቦትን የምንጠቀምበት የራሳችን የምናደርግበት መንገድ ነው ጸጋ ግዙ አላለንም አቅርቦቱን ውሰዱ ነው ያለን እንዴት ሲባል ጸጋ የሚባል ነገር መልስ ሆኖ ይመጣል ክብር ለጌታ ይሁን ስሙ ለዘላለም ይባረክ በሮሜ ምዕራፍ 8 ቁጥር 32 ላይ ያለ ቃል እግዚአብሔር ለኛ ያለው ልብ ያስረዳል እግዚአብሔር ምን ሊያደርግልንና ምን ሊያደርገን ፈቃደኛ እንደሆነ በደንብ አድርጎ ያስረዳል መቼም ትልቁ እምነት በእግዚአብሔር ቃል ማመን ነው እግዚአብሔር በሰጠን ቃል ማለት ነው ለገዛ ልጁ ያራራለት ነገር ግን ስለሁላችን አሳልፎ የሰጠው ማለት ይሄን እንኳን አልስጣቸው ያላለ እንግሊዘኛውን ስታነቡ ያላስቀረው አይ እሱ እንኳን የኔ ነው አሁን ቤት ስጦታ እንኳን ለጋሱንም ብንሰጥ ለምሳሌ ባለቤቴ ሩት ልብሴን ብድግ ብድግ አድርጋ መስጠት ብትጀምር የሆነ ወደው ልብስ ካለ እሱ እንኳን የኔ ነው አትርፊልኝ ብያትም አቃለሁ ትሰበስባለች ብዙ ጊዜ ትሰበስባለች ትገባና ትሰበስባለች እና አይ እሱ እንኳን የኔ ነው እግዚአብሔር እንግዲህ ልጁን እንኳን ማለት ነው እሱ እንኳን የኔ ነው ሌላውን ባይሆን አሁን የመንግስቴን እኩሌታ ምናምን የሚሉ ነበሩ አይደለ ያየናቸው እና ሌላውን ይውሰዱ በጣም ወደውን አንዱን ልጄንማ አይሆንም አላለም ቃሉ እንደዛ አይነት ትርጉም ነው ያለው አንድ ያ ልጁን ሳይራራ ሚለው አማርኛው ያው ከሞቱ ከምኑ ጋር ይያዝ ይችላል ሌላው ግን ምንድነው ለኔ ይሁን ሌላውን ይውሰዱ ሳይል ሌላ መፍቴ ሳይፈላልግ ከወደደን ከትልቅ ፍቅሩ የተነሳ አንድ ልጁን አሳልፎ ሰጥቶናል ስለዚህ ይሄን ማስረጃ ጳውሎስ ያነሳና ሌሎችን ሁሉ ከዚህ በታች ያደርጋቸዋል አንድ ልጁን ሳይራራ እንዲያው የሰጠን ከሆነ ሌላውን ነገርማ
እንዴት ብሎ ይጠይቃል አያችሁ አንድ ልጁ ማስረጃ ነው ያ መስቀል የሁሉ ነገር ማስረጃ ነው እግዚአብሔር ይወደኛል ወይ መስቀሉን ተመልከቱ እግዚአብሔር ሊሰጠኝ ፈቃደኛ ነው ወይ መስቀሉን ተመልከቱ እግዚአብሔር ሊታደገኝ ይፈልጋል ወይ መስቀሉን ተመልከቱ አንዳንድ ሰው እግዚአብሔር ኮረስቶኛል እግዚአብሔር ማንን አይፈልገኝም ብሎ ደፍሮም ባፉም ይናገራል በልቡም ያስብ ሰው አለ ግን ወደ መስቀሉ ተመልከቱ ጳውሎስ እንደ ማስረጃ የተናገረው አንድያ ልጁን ለራሴ ሳይራራ ለመስቀል ሞት ለዛውም አሳልፎ የሰጠው ከሆነ የሰጠው ያው ከርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ሁሉን ነገር እንዴት እንዲያው አይሰጠንም እንዲያው ነው አሁን ክብር ለጌታ ይሁን በጣም ደስ የሚል ቃል ነው እኔ ከመጽሐፍ ቅዱስ ቃላት ያው አውድ ጠብቀን ማጥናት ቢኖርብንም አንዳንድ ቃላት ግን ቁልፍ ቃሎች ናቸው በጣም እና እንዲያው ሁሉ ሚሉት በጣም ይመቹኛል እኔንም ስለሚጨምሩ ከጥያቄ ነጻ ስለሚያወጡኝ እግዚአብሔር ስሙ የተባረከ ይሁን እኔን ይጨምራሉ የጌታን ስም የሚጠራ ሁሉ ይድናል ለሚለውን በጣም ወደውና ሁሌ የምጠራው ለምንድን ነው የጌታን ስም የሚጠራ ሁሉ ብሎ ዶሜኑን ይሄ መሰባሰቢያውን ሰፊ አድርጎልኛል እዛ ውስጥ እኔ መካተታለሁ ስለዚህ የጌታን ስም እጠራለሁ እድናለሁ ብዬ እንዳምን ሰፊ ነገር ሰጥቶኛል ጌታ ስሙ የተባረከ ይሁን ለዛ ነው ሁሉ ሚለውን ወደው ሁሉ ሚለውን ቃል በጣም ወደዋለሁ በርሱ የሚያምን ሁሉ በቃ ሁሉ አይሁድ ይሁን ግሪክ ይሁን ኢትዮጵያ ይሁን ጥቁር ይሁን ነጭ ይሁን አጭር ይሁን ረጅም ይሁን ሀብታም ይሁን ድሃ ይሁን ይሄ ሁሉ መስፈርት ቀርቶ በርሱ ምን የሚል የሚያምን የጌታን ስም የሚጠራ ሁሉ ይድናል ፕሮቴስታንት ይሁን አይሁን ብቻ የማንን ስም የጌታን ስም ስሜን አውቃልና ይስ ካረደዋለሁ አሜን አስጥለዋለሁ አሜን ይጠራኛል እመልስለታለሁ ይሄ ተስፋ ግን ለሚጠራው ሁሉ ነው የተሰጠው ጌታ ስሙ ይባረክ ስለዚህ እኔን ይጨምራል ማለት ነው አንተን ይጨምራል አንቺን ይጨምራል በዚህ ተስፋ ቃል ላይ ቆመን ነው በእምነት መጥራት ምን ይችላል እምነት አሰምሽን አይደለም ዝም ብለን እስኪ ቢሆን አይደለም እምነት እምነት ቢሆን አይደለም በእውነት ላይ ነው የሚመሰረተው አሜን ክብር ለጌታ ይሁን አሜን ስለዚህ ጳውሎስ እግዚአብሔር ሊረዳን እግዚአብሔር የሚያስፈልገንን ሊያቀርብልን ፈቃደኛነቱን በመስቀሉ ማስረጃነት አስረድቷል ክብር ለስሙ ይሁን ይህን መቀበል ይኖርብናል እምነት ዝም ብሎ ካየር ላይ ይቀዳም እምነት በመስማት ነው መስማትም በእግዚአብሔር ቃል ነው በእግዚአብሔር ቃል ምንድነው ምን ሰማው የእግዚአብሔርን ፈቃድ ነው ምን ሰማው የእግዚአብሔርን ፍጹም ፈቃድ ሊያደርግ የሚወደውን እውነትን ሰማለን በዛ እውነት በራሱ በእግዚአብሔር እናምናለን ወይ ምን ተአመናለን we trust in him and we believe his word እሱን እንታመናለን ማንነቱን አይዋሽም ራሱ ሊዋሽ የሚችል አምላክ አይደለም ስለዚህ ማንነቱን እናምናለን ቅንነቱን እናምናለን እስኪ በሉ ከኔ ጋር ቅንነቱን አምናለሁ በሉ እስኪ በደም በሉ በደም በደም በሉ ያምላኬን ቅንነት አምናለሁ በሉ እስኪ ቅንነት ማለት እንደተናገረው መሆኑን ማለት ነው ኢንተግሪቲውን እናምናለን ይችላልው ያለውን የሚችል ነው አደርጋለሁ ያለውን የሚያደርግ ነው ሁለት አፍ የለውም እግዚአብሔር ስለዚህ ቅንነቱን እናምናለን ማንነቱን ትረስት እናረጋለን ከዛ የሚመነጨው ደግሞ ለዚህ ነው እምነት ካየር ዝም ብሎ የሚወሰድ አይደለም ከእግዚአብሔር ጋር ግንኙነት ይፈልጋል አሁን ምለው ነገር እንዲመጣ እግዚአብሔርን መከተል ይጠይቃል አሁን በእኔ ለማመን ማለት እንደ እግዚአብሔር ማለት አይደለም just እንደ ሰው በእኔ ለማመን በምለው ነገር በማደርገው ነገር እናንተን ትረስት ለማድረግ እኔን ቀረብ ብላችሁ ማወቅ ይጠይቃል ቃሌና ድርጊቴ አንድ ነው ወይ የሚለውን ባንድ ጊዜ ልታምኑ አትችሉም በልብሴ ልታምኑ አትችሉም እንደዛ እንደውም በጣም ለብሶ መሄድ ማጭበርበሪያ መንገድ ነው ስለዚህ
من دونه كان يجا مكويت على باتشو مسنبت على باتشو أهم بزوج سو سيتشجرونه دنقت ودك زابير يمت أنا لمامن يبوات تتعل أمنات ميبوات أنا جرى دللم دسوا دللم anyway so هينك زابيرن integrityون كأننتون ماننتون يمن التامن كونا كسيوت أون عاف دقمو نامنو ألا كافيوت أون كالون منن لو ألا نامنو ألا عندك ألاي أتكري لنا قرزاري بك عدس سلالة چوني راسو لبي كفت سلالة لا سرزم باتشو فرهو اندي بها لقزي يوم نقرو لي رزم ألا لقزال جو يارار لت نقرقن سلو الله چنا سالفو يستو ياو كرسو قار دقمو هلو نقر كذا ودو اللي الكوتن قال انقراتشو اندياو انديت عيسات انم اندياو ميلون اسمرو لي اندياو مالت من مالتنو يه اندياو مالت يالا منم كفية يالا واقع بنزع منم مادرق سايت ابك ابن يميل ترقوم عيسات عال اهين ليلو چه مزعف كدوس كفلوش غا تاگينيو تالاتشو بتج اماري مالتنو يزين ترقوم يوهانس 3:16 برسو يميامن هلو يزلالم هيوت اندي نورو انجي اندايت افا اغزيابهير اندي يالجون اسكي سدرس عالمون انديهو يلالهون اندياونا انديهو اللهون انديهو مالت مندنو عالم لما ودد منم سايرق مالتنو انديهو راسو ودد كسو ودن يهون فكر እግዚአብሔር እኮ በጣም የተቸገረው እኛን በጣም ወደደን ነው አሁን እኛ በጣም የተጎዳነው በጣም ስለተወደድን ነው አይታችኋል በወጣትነታችን ዘመን ቢየል እናገርሁላችን መዛል ክፍት ሳይነካም ያልፍስ ሶተለ የሆነን ሰው ተወዱና የወደደው ሰው ይጎዳል ተወዳጁ ኮራ ነው የሚለው ቀብረር ሲደውሉ አንዳንዴ ምን ነው በጧት ደወልኩልህ ትባሉት ይችላልናችሁ እናንተ አሁን ትንሽ 30 ደቂቃ ረዝሞባችሁ እንደውም በጣም ብደውል ትኮራለች ወይ ይኮራል ስትሉ ቆይታችሁ 30 እንደምንም ደቂቃ ጨምራችሁ ስደውሉ ጧት አይደለም ለምን ተወዳጅ እንደዛ ነው ባህሪው አሁን ችግር የሆነው ጌታ ምትቀበሉ ሲባል ሰው ቀርፈፍ ይላል ልብለበለው ቀብረር ማለት አይቻልም ብዬ ነው መቼም በእግዚአብሔር ላይ ቀርፈፍ ይላል ጌታ ይወድሃል ና ጌታን አገልግል ልብህን ስጥ ምናም ሲባል ለእግዚአብሔር ይሆን አስተዋጽኦ የሚያደርግ ነው ይመስለው ጌታ እኮ ይወድሃል ጌታ ይወድሃል ይወደኝ ይለ ታዲያ ከወደደኝ ማለት ይጀምራል ከወደደኝ ይምጣ እንጂ ከወደደኝ ያጉርሰኝ እንጂ ከወደደኝ ዛሬ በዚህ ምሽት መከራቸዋለሁ ይህ ወዷን ወዶናል የተባለው አምላክ አንደኛ ፈጣሪ ነው ሁለተኛ በመጨረሻ በሙታንና በሕያዋን ላይ ደግሞ የሚፈርድ ነው አሁን የወደደንና እየተከተለ እየጠራን ያለው አማኞችንም ማናምነውንም ሰዎች ኑ ያለ እየጠራን ያለው በፍቅር ያባበለን ያለው አንድ ያልጁን ሳይራራ የሰጠን በኋላ ደግሞ በሁሉም ላይ ለፍርድ በዙፋን ላይ የሚቀመጥ ነው እሱን መርሳት የለብንም ወዳጃችን ማን የወደደን ማን ነው በእኛ የሚጠቀም ነው አይደለም ግን እዚህ ላይ እንዲሁ ይላልና እንዲሁ መወደዳችን ይመስለኛል ለብዙዎቻችን ካቅማችን በላይ የሆነው ከማስተዋላችን በላይ የሆነው ናስ ቸጋሪዎች ያደረገን ከኛ አቅም በላይ ነው ከኛ ማስተዋል በላይ ነው ምን ይላል ሞኝን እንደ ሞኝነቱ አትናገረው እንደርሱ ይሆንክ ይመስለዋል ይላል ግን እግዚአብሔር አይ እነሱ እንደዚህ ሆናሉ ብሎ አልተወንም እኛን ሞኞችን መቶ ያናገረን ነው እናሱም እንደኛ ይመስለናል ማለት ነው እኛ ምን ሞኞች ነን እኛ ስለዚህ እኔ አጋጥሞኛ ቃል አንድ ቀን አንዲት እህት ጠራሁና ስጦታ ሰጠዋት እነቷን ነው እህት ስለሆነች ግን ባለትዳር ነች የልጆች እናት ነች ሶስ ቢሮ ነው በነገራችን ላይ ካፌ ምናምን አይደለም እሺ አምሯችሁ እንዳይበላሽ ከዛ ልክ ሰጥቼ ስጨርስ
قل لمن دنيا ستعيني على شيء دنقت كبتام بتام دنقت مالت إياك يو بتام أس دنقتين قل لمن دنيا ستعيني على شيء من مالتنا أدانة تسمت وثار مالتنا من لمن دنيا ستعيني ستل قتلو من اللي تأيك أينو كذي ولا من اللي تمت أبينو قتلو أرن ديونو ما قبل بي سلامت أناو إنيان دزينان سلازي إغزابير أودا تشوالو سيلان قتلو من اللي أمت أبينو أونت إنيان مونيو چنان بيا تشوالو سلازي مونين اند مونين نتو ستان ناغرو أنتن درسو يهون كي مسلوال إغزابير گن دبلهن ياندت ليان ناغرني چلال لذي نوكو بسبكات مونينات ميلو سنو anyway للاف كبر لغي تايهون زيم غاقن اندياو يميلك على الله اندياو ويم انديهو عالمون ودو تال اسكي انديهو كالاس چگر قواتشو انديهو تودهال تبابالو يالا مكنيات مالت كانتغا من مكنيات ساينور اكزيابير ودو حال بمن المكنيات اللي تعالى هاي تشلم يتودرنو انديتنو انديهونو بهونا مكنيات بيتعالى بيودن نرو بسقاتن نور نبر بفرهاتن نور نبر بچنقاتن نور نبر مسلوت بيودن نرو من نواتا مسلوت يهونا نگر من نادرق مسلوت يهونا مكتشلوتا يالن مسلوت يهونا غزيلاي بتام طرو ساو يمن هون مسلوت ودون بيهون نرو نچنق نبر نغير گن يوددن انديت نو انديهو ودونال امين لمن اندي وددن لسون توالن اسو سله توددكم ما مسغن بيچا نو ميتطبقبي امين كبل لغيتا يهون امين يي انديهو يهونا مودد دگمو انديو يهونا مودد انديو يهونا مصدقنا متولنال اغزابير انديو سله وددن እኔና እናንተ ለምን ወዳቸው ሁሉ ያለን እንዲኖራቸው እንፈልጋለን እውነተኛ ፍቅር ካለን ምን አደርገውን ሲያደርጉ ማየት እንፈልጋለን ያየነውን ቦታ ቢያዩ እንማኝ እንመኛለን የበላነውን ቢበሉ እንጓጓለን አይደለም አንዱ ጓደኛዬ ፓስተር ምን አለኝ ለመጀመሪያ ጊዜ ወደ አሜሪካ ሲሄድ ያው አዲስ እንግዳም ነው እና ነጮችም ነበሩ የተቀበሉትና ብዙ ወዳጅ እንደ በወዳጅነት ነው የተቀበሉትና ብዙ በጣም ቆንጆ የሚባል ቦታ አስጎበኙኝ አለና የሆነ ጊዜ ግን በጣም በቃ ደስታ ማጣጣም አልቻልኩም እና የሆነ ጊዜ ላይ አልሄድም አልኳቸው አለ ምክንያቱም በጣም ያስደስት ቦታ ነው የሚወስዱኝ ግን መደሰት አልችልም አለ ምክንያቱም ልጆቼም ባለቤቴም ከኔ ጋር ያን ቦታ ያዩት አይደለም እና ብቻዬን ያን ስፍራ መደሰት አልቻልኩም አለ ጌታም እኮ ከወደደን ከጥልቅ ፍቅሩ የተነሳ ምን እንዳለ ታቀላቸው አይደለ እነዚህ ካለም የሰጠኸኝ እነዚህ እኔ ባለሁበት እንዲሆኑ እወዳለሁ ዓለም ሳይፈጠር የሰጠኸኝን ያን ክብሬን ደግሞ እነሱ እንዲያዩ እወዳለሁ ሚስላረጋቸው ዛ ስፍራ አልፈልግም ማለት ነው እርሱ ዓለም ሳይፈጠር አስቀድሞ በአባቱ ክብር የነበረ ነው ጌታ ኢየሱስ ወልድ እና ያን ክብር ከአባቱ ጋር ሲደሰተበት ነው የነበረው አሁን መጥቶ ከኛ ጋር ከተዛመደ በኋላ ሊሄድ ሲል ግን አባት ሆይ አለ ጌታ ስሙ የተባረከ ይሁን አንተ ዓለም ሳይፈጠር የሰጠኸኝን ክብሬን እነሱም መተው ምን እንዲሉ ፈልጋለሁ እንዲያዩ ፈልጋለሁ እኔ ባለሁበት በዛ እንዲሆኑ ፈልጋለሁ አለ ሃሌሉያ እርሱ የሆነውን እርሱ ያለው እንዲኖረን የሆነውን እንድንሆን ባለበት ስፍራ እንድንገኝ የሚፈልግ ፍቅር አለው ጌታ ስሙ የተባረከ ይሁን ይሄ ነው የእግዚአብሔር ፍቅር ወገኖች እኔ አምላክ ነኝና መታችሁ ስገዱ አይደለም ያለው ውደቁ አይደለም ያለው እኔ ባለሁበት እንድትሆኑ ፈልጋለሁ አሜን ያየውትን እንድታዩ ምኖርበት ስፍራ እንድትኖሩ አሜን የማቀውን እንድታውቁ መደሰትበትን እንድትደሰቱ
بنيا مكاكل باب بولد بمنفس كدوس مكاكل يالون فكر نانتا دغمو متاتشو as adopted children and za እኛ ጋር መታችሁ እንድታዩት እወዳለሁ ስለዚህ ይህ እንዲያው በነጻ የሆነ ፍቅር እንዲያው ደግሞ ለኛ ማለት ነው ምንም ያልከፈልንበትን ጽድቅ ይዞልን መጥቷል አሜን ምንም ያልከፈልንበት እግዚአብሔር ከፍሎበታል እኛ ግን አልከፈልንበትም ሮሜ ምዕራፍ 3 ቁጥር 21 ጀምሮ እስከ 24 እንዲላል አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ የማን ጽድቅ የእግዚአብሔር በሉስኪ ከኔ ጋራ የማን ጽድቅ ድሮ የማን የነበረ የእግዚአብሔር የነበረ ያ የእግዚአብሔር ጽድቅ አሁን እንዳልኩት ማለት ነው የእግዚአብሔር ጽድቅ ያለ ሕግ ተገልጧል እርሱም ለሚያምኑ ሁሉ የሆነ ማመን ሥራ አይደለም ማመን በራሱ ቃሉ ማለት ከናንተ በወጣ ከናንተ ውጭ በሆነ በሌላኛ ወገን በሁለተኛ ወይ በሶስተኛ ወገን የምታስቀምጡት መተማመን ነው በቃ እናንተን አይመለከተም በርሷ ምናለው ማለት እናንተ የላችሁበትም ማለት ነው በሱ ችሎታ ነው መታመኑት ወይ በርሱ ብልጽግና ነው መታመኑት በርሱ አቅም ነው መታመኑት ለሚያምን ሁሉ ሲባል እናንተ ከሥራ ውጭ ናችሁ ማለት ነው እኔ ከሥራ ውጭ ነኝ ማለት ነው የእግዚአብሔር ጽድቅ ለሚያምን ሁሉ ለምን ያ ጽድቅ እንዲያው ስለሆነ እንዲያው ስለሆነ ጌታ ስሙ ይባረክ ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የማን ጽድቅ ነው ይላል የእግዚአብሔር ጽድቅ ነው ጽድቁ የማን ነው የእግዚአብሔር ነው የሚገኘው እንዴት ነው በኢየሱስ ክርስቶስ ምን በማለት በማመን ማመን ምን ያስከፍላል ምንም አያስከፍልም ምን እኮ እንደማለት እኮ ነው አሁን እምነት ሲባል ውስብስብ ስለምናደርገው ነው ምሳልት ማን ልበል አንድ ሰው ፓስተር ኑሬ ምሳ እንብላ ዛሬ የሆነ ቦታ ውድ የሆነ ቦታ ቢም መጀመሪያ ቼክ ማረገው አንተ ጋብዘይ ነው ማለት ነው ለጋብዘይ ነው ከዛ ጥቂት ስግደረደር እሱ በቃ ለጋብዝ ዛሬ አማረኝ ቢለይ ከዛ ቀጥሎ የሚመጣው ነገር እሱን ማመን ነው አይደለም እሱ ምን ማለት ነው መክፈል ይችላል ወይ የዛን ቦታ ምሳ መክፈል ይችላል ወይ አቅም አለው ወይ ፈቃደኛ ነው ወይ እውነቱን ነው ወይ ተከትዮ ለመሄድ ማለት ነው ከዛ ምንም የሚጠበቅብኝ ነገር የለም ይሄን የተናገረውን አመኜ መሄድ ነው ለሚያምን ማለት እንደዛ አድናሃለሁ ሲለን አዎ ያድነኛል ብሎ መከተል ነው አጸድቀሃለሁ ሲለን አዎ ያጸድቀኛል ብሎ መከተል ነው እባርካለሁ ሲለን አዎ ይባርከኛል ብሎ መከተል ምሳሌ በላ እንደምሄደው እንደምከተለው አሁንም ህይወት ይሰጠኛል በየከተለዋለሁ ያድነኛል በየከተለዋለሁ ያጸድቀኛል በየከተለዋለሁ ይታደገኛል በየከተለዋለሁ ማመን ማለት እሱ ነው ሌላ ሃይማኖተኛ ሃይማኖታዊ ቋንቋ ሲሆን ውስብስብ ሊሆንብን አይገባም ትረስት ማድረግ ማለት ነው ጌታ ኢየሱስ አንድ ጊዜ ይሄን ማድረግ እንድችል ታምናለህን አለው ይሄን ነው በቃ የሚፈልገው ዛሬ መጠይቃችሁ ታማችሁ የመጣችሁ ጌታ ሊፈውሳችሁ እንደሚችል ታምናላችሁ ሆነ በስማ ወልደስ ቅዱስ አታምኑ በኋላ አልጸልይም እንደዛ ከሆነ ምክንያቱም እኔ ምንም ማጅክ የለኝም ምንም የለኝም ያው እንጀራ መበላበት እጅ ነው ይሄን ላደርግ እንድችል ታምናለህን አለው ዛሬ የጠየቃችሁትን ጥያቄ ሊሰጣችሁ እንዲችል ታምናላችሁን? የዘላለም ህይወት ሊሰጣችሁ እንዲችል ታምናላችሁን? ሰው ማመን ማለት ይሄ ነው። ማመን ሌላ መንፈሳዊ ቀመር አይደለም ወይም ስውር ቀመር አይደለም። ክብር ለጌታ ይሁን። እርሱም ለሚያምኑ ሁሉ የሆነ ይልና መልሶ ነው የሚያብራራው በኢየሱስ ክርስቶስ በማመን የሚገኘው የማን ጽድቅ ነው ምሳል በላ ሄድኩ በቃ እንዴት በላ ከፈለልኝ ግን እንዴት ይደል ትበላቻልክ አመንኩት ምን እንደሚያደርግ ነው ያመንኩት እንደሚከፍልልኝ የበላሁት ስለከፈለልኝ ነው እንጂ በርግጥ ቁጭ ብዬ ቤቴ ስላመንኩ አይደለም ቁጭ ብሎ ሰው ቤቱ ስላመነ የሚጠግብ ሰው የለም ይሁን አሲውም በማድረግ ማለት ሰው እምነት እንደዛ ነው ክብር ለጌታ ይሁን እየሰማችሁ ነው አይ እንጂ ዝም ብለን በቃ አይ በቃ
በቃ ፓስተር ኑሬ ምሳይን ከፍሎታል በልቻለሁ በኢየሱስ ስም ብል ምንም አይሆንም አመንኩት ወስዶ ሊያበላይ ነው አይደለ ተከተልኩት ማለት ነው ከዛ ሄጀ ምን አደረኩኝ በቃ ሄድኩ ሄድኩት ግን በእምነት ነው ስለዚህ በኢየሱስ ክርስቶስ በማመን የሚገኘው የማን ጽድቅ ነው የእግዚአብሔር ጽድቅ ነው የእግዚአብሔር አቅርቦት ነው ምን አይነት አቅርቦት ነው ይሄ እንዲያው የሆነ አቅርቦት ከኛ ምን አይነት ምላሽ ነው የሚፈልገው ማመንና መከተል ማመንና መከተል በቃ ክብር ለጌታ ይሁን ልዩነት የለምና ይላል ቅድም እንዳልኳችሁ ሁሉ ኃጢያትን ሰርተዋል አሁን ትቢትም ኩራትም ምንም ይመጣው አንድ አንድ ይሄን መልሰን ጌታን سنቀበል ይነገረና سنኖር እንረሳዋለን ግን በቃ ልዩነት የለም አሁንም ሁሉ ኃጢያትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል በኢየሱስ ክርስቶስ በሆነው በዛነት በኩል እንዲያው አሁንም በሉት እንደገና ምን እንዲያው በጸጋው ይጸድቃሉ ሃሌሉያ አሜን እንዴት ነው የሚጸድቀው አንድ ሰው እንዲያው በማን ጸጋ በእግዚአብሔር ነጻ አቅርቦት ማለት ነው ጸጋ የሚለው የእግዚአብሔር አቅርቦት በነጻ የኛ የሚሆንበት መንገድ ማለት ነው ለዛ ደግሞ ከኛ የሚጠበቀው ቅድም ያነበብነው ማመን ነው ጸጋ ምንድነው የእግዚአብሔር ፍቅር መገለጫ ነው ማለት እግዚአብሔር እንዲያው ሊሰጠን ሲፈልግ ጸጋ የሚባል አሰራር መንገድ ከፈተልን እንዲያው ሊያጸድቀን እንዲያው ልጁን ሊሰጠን ሲወስን ማለት ነው ስለዚህ እግዚአብሔር ለኛ ያለውን ፍቅር የገለጠበት መንገድ ነው እግዚአብሔር ጽድቁን ቅድስናውን ንጽህናውን ለመግለጥ በሲና ተራራ ህግ የሚባል ሰጥቷል ያን ለመግለጽ በልጁ በኢየሱስ ክርስቶስ በኩል ደግሞ ለሰው ልጆች ያለውን ፍቅር ሊገልጥ ጸጋ የሚባል መንገድን ከፈተ ክብር ለጌታ ይሁን አሜን ነው ስለዚህ ጸጋ grace is the expression of God's love የእግዚአብሔር ፍቅር መገለጫ ነው እስኪ በሉ ጸጋ በሉ እስኪ እግዚአብሔር ለኔ ያለው ፍቅር መገለጫ ነው ወይም ደግሞ የእግዚአብሔር ፍቅር በተግባር ማለት ነው አሁን ልባችን ውድድ አረጋ እንደ ሰው ምንድነው ከዛ ምን ገልጠው እርምጃ እንሄዳለን ችግሮት ከሆነ በችግሩ እንገባለን ተርቦ ከሆነ ሚበላውን ታርዞ ከሆነ ሚለብሰውን ፈተና ውስጥ ካለ አብረነው እንቆማለን ያ ላቪን አክሽን ነው ሶ ግሬስ ማለት ጸጋ ማለት የእግዚአብሔር ፍቅር በተግባር ማለት ነው ክብር ለጌታ ይሁን አሜን እግዚአብሔር ፍቅሩን በተግባር በህይወታችን የሚገልጠው በመንድነው በጸጋ ነው ጌታ ስሙ የተባረከ ይሁን ያ ጸጋ በአጠቃላይ ስትወስድ እንዲያው የሚደረግልን ነገር ማለት ነው እንዲያው ሃሌሉያ እስኪ እንዲያው በሉ አሁንም እንደገና በኢየሱስ ክርስቶስ በሆነው በዛነት በኩል እንዲያው በጸጋው ምን ይላሉ ይጸድቃሉ ጸጋ የእግዚአብሔር ለዋላዊ ፈቃድ መፈጸሚያ መንገድ ነው ጸጋ የእግዚአብሔር ለዋላዊ ፈቃድ መፈጸሚያ መንገድ ነው ወደ እግዚአብሔር መጥቶ እኔ ለዚህ ነገር የበቃው አይደለሁም ሁሉም ኃጢያትን ሰርተዋል ሁሉም የእግዚአብሔር ክብር ጎሏቸዋል ይሄ ነገር ከእግዚአብሔር መውሰድ የሚመጥነኝ የሚገባኝ ሰው አይደለሁም ያለ ሰው ልክ እንደዛው አሁን አንድ አንድ ጊዜ ክርስቲያኖች እኔ ምን አርጌ ነው ግን እግዚአብሔር በእኔ ላይ ይሄን የሚያመጣብኝ ይላሉ ይሄ ጸጋ መንገድ አይደለም የእግዚአብሔር ለዓላዊነት የተቀበለ ንግግር አይደለም እኔ ጻድቅ ነኝ እኔ መልካም ሰው ነኝ የማይገባኝ ነገር ነው የተደረገብኝ የመጣብኝ የሚል ነው ከኔ ጋር ናችሁ ወይ እንዲህ አይነት ሐሳብ ወደ ልባችሁ አይምጣ ባፋችሁም አትናገሩት ለእግዚአብሔር ነጻ ስጦታ የማትበቁ ስለሚያረጋችሁ እግዚአብሔር ስጦታውን ሁሉ እንዲያው አድርጎታል ለምን ለስጦታው የሚበቃ ሰው ስለሌለ እኛ የምንበቃው ለመከራ ነው እኛ የምንበቃው ለሞት ነው እኛ የምንበቃው ለችግር ነው እግዚአብሔር ላዘጋጀው በረከትና ህይወት የሚበቃ ማንነትም የሚበቃ ስራም የለንም ስለዚህ ክፉ ነገሮች ወደ ህይወታችን ሲመጡ ማጉረምረም አንችልም መሰረት የለንም ለማጉረምረም
እግዚአብሔር እንዲሁ ቢተወን መኖር የማንችል ስለሆነ ማለት ነው። አጋንንት ቀጥቀጦን ፍጥረትም ተነስተውብን በመቅሰፍት እናልቃለን። ታውቃላችሁ ስውር የእግዚአብሔር ጥበቃ ይብን በማያምኑት ሁሉ ዘንድ አለ። በማያምኑት ሁሉ ዘንድ የእግዚአብሔር ስውር ጥበቃ አለ። ንስሐ እስኪገቡ ድረስ እድል እየሰጠ ይጠብቃቸዋል። አንዳንዴ ከመኪና አደጋ ይጠብቃቸዋል፣ ከሞት አደጋ ይጠብቃቸዋል። አንድ ቀን ፈቃዳቸውን ለፈቃዱ እንዲሰጡ እድል ይሰጣቸዋል። በማያምኑት ለማይጸልዩት እንኳን የእግዚአብሔር ጥበቃ አለ። እግዚአብሔር ይሄን ጥበቃውን ከፍጥረቱ ላይ ዝም ብሎ ቢያነሳ እርስ በርሱ ተባልቶ ብርቱ በደካማው ላይ ተነስተ ምድርም በሰው ላይ ተነስተ ሁላችንም መኖር አንችልም። ስለዚህ ምንም የምንቆምበት በእግዚአብሔር ፊት እንዴት በእኔ ላይ እንዲህ ይመጣል? እያገለገልኩት እየጸለይኩኝ እንደዚህ ማለት አንችልም። ይሄ የተረዳ ሰው ከዚህ በኋላ ነው ወደ ጸጋ መስመርም ይመጣው። ሁሉም ኃጢአትን ሰርተዋል፣ እግዚአብሔር ክብር ጎሏቸዋል። ነገር ግን በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይፈወሳሉ ማለት ትችላላችሁ። ጸሎታቸው ይሰማል ማለት ትችላላችሁ። ይጸድቃሉ ማለት ትችላላችሁ። ይድናሉ ማለት ትችላላችሁ። የእግዚአብሔርን በረከት ይለማመዳሉ ማለት ትችላላችሁ። ማንኛውንም ነገር ማለት ነው። እንዲሁ በክርስቶስ ኢየሱስ በኩል በተደረገው ቤዛነት በኩል አሜን ነው? አሜን። ግልጽ ነው? እንደዛ ነው ልናስብ የሚገባን። ባንዳች ነገር የበቃን አይደለንም፣ ላንዳችም ነገር የበቃን አይደለንም። አንድ ጊዜ እኮ ያኔ አዳምና ሔዋን የወደቁ ጊዜ ዩዝለስ ሆነን ወድቀናል። የእግዚአብሔር ጠላትም ሆነን ወድቀናል። ገና ጠላቶቹ ሳለን አይደለም። ስለዚህ በእኛ በራሳችን የእግዚአብሔር ጠላቶች እንጂ ወዳጆች አይደለንም። በክርስቶስ ኢየሱስ ቤዛነት በኩል ነው አሁን ወዳጆች ይሆን ነው። አሜን። ጌታ ስሙ የተባረከ ይሁን። አሜን። በማን በኩል ነው ወዳጆች ይሆን ነው? በኢየሱስ ክርስቶስ በኩል ነው። አሜን። ዝም ብላችሁ ራሳችሁን ጠቅሳችሁ ግን እኔ ግን ምን አርጌው ነው ካላችሁ ጠላቶች ናችሁ፣ ከኃጢአት በታች ናችሁ፣ የማትጠቅሙ ናችሁ። ተስፋ ተቆርጦበት የተጣለበት ንቃ አንድ ሰው እንደገና አንስቶ አይ ዋጋ ያወጣን ብሎ አንድ ሰው አሁን ከሱቁ ከምኑ ጠራርጉ የጣለው ንቃ ሄዳችሁ ቆሼ ላይ አንስታችሁ ብታመጡ እናንተ ናችሁ። ከዛ በኋላ ማንንም ክሌም ማረግ አይችልም። ግን እኛ አቃ አይደለንም፣ ራሳችን ምናቀሰዎች ነን። ሰው እግዚአብሔር እንደገና በሰጠን እድልና ፋንታ ሙሉ በሙሉ መብት ያለው እሱ ብቻ ነው። አሜን። ሙሉ በሙሉ። ስለዚህ ጸጋ ማለት የአምላካችን ለዋላዊ ፈቃድ መገለጫ ነው። ለዋላዊ ፈቃዱን የሚገልጥበት ነው። ለወደዳቸው የወደደውን የሚያደርግበት ማለት ለምን ወደድከኝ አላችሁኝ አለ። ግን ልክ ነው፣ ጥያቄ ይፈጥራል። እግዚአብሔር ለዋላዊ አምላክ መሆኑን የሚያምን ሰው ምን ያደርጋል? ለእግዚአብሔር ተገዙ አይደለም ይላል። በጊዜው ከፍ እንዲያደርጋችሁ በኃይለኛው እግዚአብሔር ስር አይደለም ይላል። በቃ ይሄን የተረዳ ሰው እንካ በንካ ውስጥ አይገባም፣ ለእግዚአብሔር ይገዛል። ጌታ ስሙ የተባረከ ይሁን። በጊዜው ምን እንዲያደርገው? ከፍ እንዲያደርገው። ሊገልም ሊያድንም ስልጣን አለው። አሁን በኢትዮጵያ ክልል ሉዓላዊ አገር ነች ኢትዮጵያ ሲባል በኢትዮጵያ ጉዳይ ላይ ከኢትዮጵያ ውጭ የሆነ ዜጋ አገር ጣልቃ ገብቶ መወሰን ማድረግ ስልጣን የለውም ማለት። እግዚአብሔር ደግሞ የፍጥረቱ ሁሉ ሉዓላዊ ባለቤት ነው። እየሰማችሁ ነው ወይ? የፍጥረቱ ሁሉ የግዛቱ ሁሉ ሉዓላዊ ባለቤት ነው። አሜን። ማንም ከሱ ግዛት ውጭ የሆነ የለም፣ ማንም የለም። ስለዚህ ጸጋ ማለት በዛ ግዛት ውስጥ ላሉ ሰዎች የወደደውን ነገር እንደፈለገ የሚገልጥበት መንገድ ነው። እንደፈለገ ሮሜ ምዕራፍ 11 ስታነቡ ምህረት ለወደደ ወይም ለሮጥ አይደለም ይላል። ያ ማለት ምህረትን የምንቀበልበት መስመርና መንገድ የለም ማለት አይደለም። ዝም ብሎ እግዚአብሔር ያረጋል ማለት ሳይሆን ሰዎች በራሳቸው መንገድ ምህረትን ወደው ይሮጣሉ፣ ግን አይሆንላቸውም። እግዚአብሔር የመረጠው መንገድ አለ። ሰዎች በራሳቸው መንገድ ወደው ክብርን ወደው ከፍታን ይብን ጽድቅንም ወደው ይሮጣሉ፣ ግን በዛ መንገድ አይሆንም። ሰዎች በወደዱበት መንገድ፣ ሰዎች በፈለጉበት መንገድ የፈለጉትን ማግኘት አይችሉም። ያን የወሰነ ሉዓላዊ አምላክ አለ።
አሜን እንዳላችሁ ታሁን አሜን ብለን መቀበል የሚገባን ማለት ነው። ጸጋ ማለት እሱ ነው። የሉዓላዊ ማንነቱ መገለጫ ነው። ጸጋ በህይወቱ እንዲበዛለት የሚፈልግ ሰው አለ? ለእግዚአብሔር ለአምላክ አምላካዊ ሶቨርኒቲውን እርሱን መቀበል ይጠይቃል ማለት ነው። እነዚህን ሰዎች እግዚአብሔር in his time in his way lift up ያደርጋቸዋል በፈለገው መንገድ። ጸጋም ይበዛለት ሰው የፈውስ የመፈወስ የመባረክ ነጻይ መሆን እግዚአብሔር ያዘለትን ነገር የማግኘት ብቻ በእግዚአብሔር ቃል የተዘጋጀው በረከት ሁሉ አንድ ሰው የሚበዛለት ለእግዚአብሔር አምላክ ለዋላዊ ፈቃድ ልቡ ሺ ብሎ መንበርከክ ሲጀምር ነው። ጸጋ ያን የሚያጸና መንገድ ነው። ጌታ ስሙ የተባረከ ይሁን። ጸጋ ያን የሚያጸና መንገድ ነው። ሮሜ ምዕራፍ 11:36 ሁሉ ከርሱ እና በርሱ ለርሱ ነው። ይሄ ነው ኮሎዋልነት ማለት። ሁሉ ከማን ነው? ከርሱ ነው። ሁሉ የማን ነው? በማን ነው? በርሱ ነው። መጨረሻ ሁሉ የማን ነው? የርሱ ነው። ሉዓላዊ ማለት ይሄ ነው። ሁሉ የሁሉ ቢግኒንግ አልፋ እግዚአብሔር ነው። ከጨለማው ውጭ ማለት ነው። ከዛ ሁሉ ደግሞ የሆነው በማን ነው? በርሱ ነው። ግን እኛ ጋር እግዚአብሔር የሚጠይቀን ዛሬ ምሽት እኛ እንድንጠይቅ መፈልገው የኛ ችግር አሁን ሁሉ በርሱ እንዲሆንልን እንፈልጋለን። ሁሉም ከርሱ እንዲሆንልን እንፈልጋለን። ሁሉ ለርሱስ እንዲሆን እንፈልጋለን ወይ? እሱ ነው ሉዓላዊነቱ ማለት። ሁሉ ለማን? ለርሱ ክብር፣ ለሱ ደስታ። በቃ ሁሉ ባንተ ተፈጥሯል ለፈቃድ በፈቃድ ሆኗል ሚለው እዛ ላይ ላንተ ደስታ ማለት ነው። for your will for your pleasure ሁላችንም እንፈተነው እዛ ላይ ነው። እግዚአብሔር እንዲያረግልን እንፈልጋለን። በርሱ እንዲከናወንልን እንፈልጋለን። መጨረሻ ግን የተከናወነው የሆነ ሁሉ የማን እንዲሆን ነው የምንፈልገው? የኛ ሰው እግዚአብሔር ባሪያችን እንዲሆን ነው የምንፈልገው ማለት ነው። ለዚህ ላይ ነው እንግዲህ ዛሬ እሺ እንድንል መጠይቃችሁ። ለእግዚአብሔር ለዋላዊ ፈቃድ እሺ ማለት ይሆንልን በኢየሱስ አሜን ነው። ስንሰግድ ስናመልክ ይሄ ትዝ ሊለን ይገባል። ኢየሱስን የህይወቴ ጌታ አዳኝ አድርጌ አዳኝ ብቻ ሳይሆን ጌታ አድርጌ ተቀብየዋለሁ ማለት ፈቃዴን ሰጥቻለሁ በእኔ ላይ ሰለጥናል ከዚህ በኋላ ማለታችን ነው። ሃሌሉያ። የተግባባን ይመስለኛል እስካሁን ባለው ሁሉ ነገር ከርሱ ማለት ከአባታችን ከእግዚአብሔር የነገሮች ሁሉ መገኛ የቅድ ባለቤት እሱ ነው ማለት ነው። በርሱ ማለት ደግሞ በክርስቶስ ኢየሱስ ሥራ ማለት ነው። በመጨረሻም የሰራው ሁሉ ለርሱ ደስታና ክብር እንዲሆን ማለት ነው ይሄ ክፍል። ስለዚህ ጠቅልል ስናረገው የርሱ ለዋላዊ ፈቃድ መፈጸሚያ ነው ጸጋም ይባለው። ጌታ ስሙ ይባረክ። አሜን። ጸጋ ይህን የሚያገለግል የእግዚአብሔር አሰራር ነው። ሁሉን ከርሱ የመጣውን በርሱ የሆነውን ለርሱ መጨረሻ እንዲገኝ የሚያደርግ የእግዚአብሔር አሰራር ነው። በዚህ ደስ ሊለን ይገባል። ለምን? የኛ የሆነ ነገር ሁሉ ከርሱ በርሱ ሊሆን የተወሰነ ስለሆነ የምንጨነቀው ብዙ ጊዜ እኛ ነገራችን መጀመሪያውን ማወቅ እንፈልጋለን፣ አካሄዱን ማወቅ እንፈልጋለን፣ መጨረሻውን ማየት እንፈልጋለን። ዛሬ ደስ ሊለን የሚገባው እኔ በጣም መደሰተው ነገር እኔን ሲገባኝ መደሰተው ሁላችሁም ከኔ ጋር እንድትጋሩ ትፈልጋለሁ። የኔ ህይወት የኔ ብቻ አይደለም። ምንጩ እግዚአብሔር ነው። መንገዱ ክርስቶስ ነው። ፍጻሜው እሱ ነው። እኔ የሱ ቅድ ውጤት ነኝ። እኔ የራሴ በራሴ ውጤት አይደለሁም። በጣም ምንጨነቀውና ተስፋ ምንቆርጠው ህይወታችንን የራሳችን ስናደርግ ነው። ነጋችንን ራሳችን ለማቃናት ስናስብ እንዴት እንደሚቃና አይታየንም። ስለዚህ እንታወካለን። ህይወታችን የራሳችን ንብረት ስለምናደርገው ነጋችን የኛ ስለምናደርገው እንዴት አድርጌ ነው ነገዬን ማስተካከለው እንላለን። ግን እግዚአብሔር የህይወታችን ባለቤት ነው። አሜን። ይሄን ማመን አለብን። ሁሉ ከርሱ ነው። ዝም ብለን የተገኘን አይደለንም። ይሄን ለአንድ አዲስ ክርስቲያን ምንለው ሳይሆን እኛ በየለቱ ልናምነው የሚገባ ነገር ነው። የኔ ህይወት ጉዳይ የኔ ጉዳይ ብቻ አይደለም። እግዚአብሔር በህይወቴ ኢንተረስት አለው፣ ፍላጎት አለው፣ ድርሻ አለው። እግዚአብሔር በህይወቴ ድርሻ ብቻ አይደለም ባለቤት ነው እግዚአብሔር በህይወቴ።
እንዲያውም መፍጠር ብቻ እኮ አይደለም ደም ከፍሎ አሁን በዋጋ ገዝቶኝማ እንዴት የኔ ሊሆን ይችላል? ስለዚህ የኔ ጉዳይ ብቻ አይደለም። እግዚአብሔር እኮ ኃላፊነትን በኔ ህይወት እኮ ወስዷል። ጌታ ኢየሱስ እኮ ተናግሯል። ማንንም ከጄ ምን አይላቸው ማለት አይነጥቃቸውም የሰጠኝ አባቴ ከሁሉ ምን ይላልና ይበልጣል። ባደራ ተቀብያቸዋለሁ ማለት ነው። የከሰጠኝ አንድ እንኳን አልጠፋም ከጥፋት ልጅ በቀር አለ። አደራ ያስረከበ ነው። ስለዚህ የነፍስ ጠባቂ አለን ማለት ነው። የነፍሳችን እረኛ አለ ማለት ነው። ስለኛ ግድ የሚለው ስለ ህይወታችን ግድ ታዲያ ምንድነው ህይወቴ ችግር ያለው ብትሉ አሁን ቀደም እንዳልኩት አምነን ሬስቶራንት ወንድማችን አምነን እንደምን ሄደው አምነን ህይወታችን በሱ ላይ መጣል አለብን። እያመመን አው እያመመን ፈተናው በዙሪያችን ይያለ አው ይያለ አው ይያለ ረኝነቱን እናምናዋለን ጠባቂነቱን እናምናዋለን ፍጻሜያችን እንደሚያሳምረው እናምናዋለን ጨረቃ ላይ እንደማይተወን ጉድ እንደማያደርገን አንድ ቀን እንደማይከዳን እኛ ብናምነው የታመነ ሆኖ ይኖራል። ባናምነውም የታመነ ሆኖ ይኖራል። ራሱን ምን ሊል አይችልምና ሊክድ አይችልምና ራሱን ሊክድ አይችልም። ስለዚህ የኔ ህይወት የናንተ ህይወት የኛ ጉዳይ ብቻ አይደለም። ጀማሪ አለው አስቀጣ ያለው አስፈጻሚ ያለው የእምነታችሁ ሐዋርያ የሚለውን ታስተውሳላችሁ ጀማሪና ፈጻሚውን ክርስቶስን ተመልክታችሁ ስለ ህይወታችን ጀማሪ ያለው ፈጻሚ ማለው ከኔና እናንተ ምንድነው የሚጠበቀው? ይሄን ትረስት ማረክ ይሄን ማመን ይሄን ማመን ያኔ ጌታ ይመጣል በህይወታችሁ። በነገራችን ላይ አምነን የተውንለት ነው እሱ የኔ ብሎ የሚወስደው። እኛ የተሸከምነውን እሱ ሊሸከመው አይችልም። እኛ ምንጠነቀቅለትን ጉዳይ እሱ ሊጠነቀቅለት አይችልም። እሱ ስለናንተ ያስባልና የሚያሳስባችሁን ሁሉ በእሱ ላይ ጣሉት ይላል አይደል? አይደለም እንዴ? አይደለም ወይ? ትታችሁት መተኛ ትችላላችሁ ዛሬ የሚያስጨንቃችሁን ህመማችሁን ችግራችሁን ራሱ ትታችሁ አሁን እዚህ ቦታ ላይ ይያላችሁ መደሰት ትችላላችሁ ወይ? በአምላካችሁ በእግዚአብሔር ደስ መሰኘት ትችላላችሁ ወይ? እግዚአብሔር ማመን እሱ ነው። ጌታ ስሙ የተባረከ ይሁን። በርስ የኛን ጉዳይ በሱ ላይ መጣል መቻል ነው። እንደፈለገ ያርገው እንደወደደ ያርገው አሜን። ኢብን ህይወቴን እንደፈለገ ያድርገው አሜን። ስተት ከሰራው ጌታ ሆይ ይቅር በለኝ በስተቴ ምክንያት ሌላ ስተት እንዳይመጣ ጠይቀዋለሁ። ካልሆነ ግን እግዚአብሔር ሆይ ህይወቴ ባንተ እጅ ነው ነገሬ ባንተ እጅ ነው በኔ ህይወት ላይ ሙሉ ስልጣን አለ። አሜን። ብትፈልግ ዛሬ መውሰድም ትችላለህ ማኖር ትችላለህ። ብትፈልግ ለክብርህ መጠቀም ትችላለህ። ብትፈልግ ደግሞ መስሎ ከታየ መውሰድ ትችላለህ። የኔ ህይወት ባንተ እጅ ላይ ነው ያለው። አንተ ለዋላዊ ስልጣን አለ። አሜን። እኔ እንደወደድኩኝ ሳይሆን አንተ እንደወደድክ ይሁን። አሜን። በቃ አሁን ለቅሶ ህመም ትንሽ እኮ ሌሎቹ ሃይማኖት ገብቷቸው ይሄን ለመግደል ፈቃዳቸውን ለመግደል ይታገላሉ። በቃ ሰው ነፃ የሚወጣው ከፍላጎቱ ነፃ ሲወጣ ነው ብለው ያስባሉ። እግዚአብሔር ግን ከፍላጎታችን ነፃ ማውጣት ሳይሆን እግዚአብሔር አቅርቦታችን ሆኗል። አሜን። ነፃ ምንወጣው አቅርቦቴ እግዚአብሔር ነው። አሜን። በወደደው መንገድ ያደርገዋል ብለን ስናምን የጨረስኩ ነው። ግን ብነግራችሁ ደስ ይለኛል ያስኩትን ሐሳብ። ክብር ለጌታ ይሁን። መጀመሪያ ብያቸዋለሁ ያው ማስረዘሜ ዛሬ ማይቀር ነው ብያቸዋለሁ። ክብር ለስሙ ይሁን። አሜን። ስለዚህ በዚህ ደስ ሊለን ይገባል። አሜን። በእግዚአብሔር በጎነት መልካምነት ቸርነት የምናምን ከሆነ እርሱ ከኛ የሚጠይቀን አንድ ነገር ብቻ ነው። ከርሱ በርሱ መሆኑ የሚያስደስተንን ያህል እኛ ለርሱ እንድንሆን ፈቃደኛ ነን ወይ? ቁልፉ ያለው እዚህ ላይ ነው። ቁልፉ ያለው እዚህ ላይ ነው። እሱ የሚያደርገው ነገር ሁሉ እንደምንፈልገው ሁሉ እንደሚያስደስተን ሁሉ እኛ ለሱ ለመሆን ፈቃደኛ ነን ወይ?
እኔ ያንተ ለመሆን ፈቃደኛ ነኝ ማለት ከቻለን ከልባችን ማለት ነው የኛ ነገር ሁሉ ከርሱ ይሆናል በርሱ ይሆናል የኛ ነገር ሁሉ ያባቶቻችንን ታሪክ ከመጽሐፍ ቅዱስና እንደዛ ብለው ህይወታቸውን የሰጡት እነ ዳዊት ነው በመከራ እንኳን ሲያልፉ ትንቢታዊ ነው መከራ ነው ያለፉት ከሱ ይሆነ ከሱ ይሆነ ዳዊት የራሱን መከራ አጉረምርሞ ሲዘምረው የክርስቶስን ህይወት ነበር የሚዘምረው የክርስቶስ ህይወት ነበር በሱ ህይወት የስ እሱ ነበር ስለዚህ ዛሬም እሱ ነው የሚሆነው አሜን ለሰው ልጅ ህይወት እጅግ ከባድ የሚሆነው ከራሱ ጀምሮ በራሱ አድርጎ ለራሱ መጨረስ ሲፈልግ ነው ከራሱ ጀምሮ ሲጀምር ገና ገና ከኛ ሁን በተለይኛማ ከብሔራችን ሁሉ ተነስተን ወይኔ ከዚህ ብሔር ባልወለድ እኮ ኖሮ እኔ መስራ ቤት እኮ ይከፈትልኝ ነበር ከማለት እንጀምራለን ከዛ ከቀጠልን ቁመቴ እኮ ትንሽ ከፍ ብትል ኖሮ የሆነ ነገር ማለታችን አይቀርም ከኛ ስንነሳ መነሻ ራሱ መሰረት እናጣለን ማስቀጣያው ከየት ይመጣል መደምደሚያው የት ይደርሳል ከዚህ የተነሳ በቃ ራሳችንን እንጠላለን ዛሬ ግን የምስራች ነግራቸዋለሁ እግዚአብሔር እርሱ የህይወታችን አልፋ ነው አሜን የህይወታችን መንገድ ነው አሜን የህይወታችን ደግሞ መደምደሚያ ነው አሜን ፍጻሜ ነው ጌታ ስሙ ይባረክ አሜን ስለዚህ ዛሬ ለጌታ ህይወታችን አሳልፈን ሁላችንም የምናምንም ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁም ካላችሁ በጣም ቀላል ነው ቅድም እንዳልኩት ነው ጌታ ኢየሱስ ወደ ምድር መጥቶ በእኔ የሚያምን ቢኖር እኔ የዘላለም ህይወት እሰጠዋለሁ ብሏል በቃ የዘላለም ህይወት ይሰጠኛል ብላችሁ መከተል ነው የሚጠበቅባችሁ ሌላ ምንም የሚጠበቅባችሁ ነገር የለም እኛ ያመን ነው ደግሞ የሚያስጨንቀንን ሁሉ በእርሱ ላይ ጥለን እርሱን የህይወታችን መሰረትም ግድግዳም ጣራም ማረግ አለብን አሜን ነው ህይወታችን ለኛ ከማረግ መውጣት አለብን ያኔ ነፍሳችን ታርፋለች ያኔ እግዚአብሔር እንደወደደ በህይወታችን ጣልቃ ይገባል በኔ ህይወት ህመም ሆኖ ያየሁት የታገልኩበት ጊዜ ነው ለመልካም የታገልኩበት አለ ብዙዎቻችን ለመልካም ነው የምንታገለው ህይወታችን መልካም እንዲሆን እንታገላለን አንስራ ይልኩ አይደለም ግን ምህረት ለወደደ ወይም እንወዳለን ፈልጋለን እንሮጣለን ግን እንደዛ አይደለም አለ ከሚሰጥ ከማን ነው ከእግዚአብሔር ነው ከሚያደርግ ከማን ነው ከእግዚአብሔር ነው ከዛ ከእግዚአብሔር የተደረገላቸው ሰዎች ስናይ እንገረማለን እሱ ግን ከኔ በምን ተሽሎ ነው እኔ ተጋ ነበር እጾም ነበር እሰጥ ነበር ይሄን ነገር አደርግ ነበር ያ ደግሞ ይቀርበሉኝ እንጂ ያኮ ዝም ብሎ ነበር ጅል ነበር ሁሉ ልንል እንችላለን ባፋችንም ባንል ጸጋ ካልገባን ማለት ነው ጸጋ የሚባል ካልገባን እርሱ ከኔ ምን ብሎ ነው በምን ተሽሎ ነው እንደውም እኮ ሳውቀው ሰውየው ምንድነው ነው ሁላላ ነው እኔ ቢለኝ ሰውየው ይዋራይት ነው ማለት አይደለሁም ብዬ ማስረጃ አላቀርብም እንደውም ለነሁላልና ለቴ ማስረጃ ልንገርህ እለውና ደማምሬ በዚህ ጊዜ ይሄን ሳረግ ነበር ከዚህ አሁን ብዙ ሰዎች አይገባቸውም ጽፌዋለሁ እዚህ ጋር እንደው ጊዜ እንዳልወስድባ ብዙ ሰዎች እዚህ መድረክ ላይ ሆኜ ዝም ብዬ በግልጽነት ስናገር አይገባቸውም ጳውሎስ እዚህ ጋር ምን አለ ጌታ እንደዚህ አለው እንደዚህ አለው ሶስት ጊዜ ይሄ ነገር ከኔ እንዲነሳ ጸለይኩ አለ ጌታ ግን ጸጋዬ ምን ይላል አለ ይበቃል ኃይሌ በድካምህ ይከለጣል ከዛ እንግዲያውስ በድካሜ ምን እላለሁ አለ እመካለሁ ለምንድን ነው በድካሙ የሚመካው ኃይል ያገኘው በብርታቱ ሳይሆን በምኑ ስለሆነ ምህረት ያገኘው በጽድቁ ሳይሆን በኃጢያቱ ስለሆነ ብርታት ያገኘው በድካሙ ስለሆነ አሁን ድሮ ብርታታችን በማውራት ነው የምንደሰተው አሁን ግን የምንደሰተው ኢቭን ዊክነሳችን በማውራት ነው ለምን አሁን ላለን ነገር ምክንያቱ ድካማችን እንጂ ምናችን አይደለም ብርታታችን ሰርቲፊኬት ምናቀርበው የድካም ሰርቲፊኬት ነው እኔ ከኃጢያተኞች ዋና ነበርኩ የሚል ሰርቲፊኬት ነው ያሳየው ጳውሎስ የሱ ትምክት ያ ነው ከኃጢያተኞች ምን የሆነ ዋና የነበረ መሆኑ ምህረት አገኘ ደካማ መሆኑ በጸጋ ምን አገኘ ብርታት አገኘ ስለዚህ ጸጋ ስትሉ እሱ ነው ጸጋ ስትሉ እሱ ነው ስለዚህ አለ በድካሜ ምን እላለሁ አለ እመካለሁ ሰው በትምክቱ አይደለም የሚያወራው ትምክቱን ነው የሚያወራው ስለዛ ነው ብዙ ጊዜ ምን እናገረው እዚህ ጋር
አንዳንዶቻችሁ ታፍራላችሁ ጓደኛዬ ምን አለ አረ ሁሉ ነው የሚናገረው የሰውዬ ብዬ አፈርኩ አለ እኔ ደሞ አላፍርም ጌታ ስሙ ይባረክ በድካሜ ምን እላለሁ እመካለሁ በዚህ ድካሜ ምክንያት ነው ጸጋ ያገኘሁት ጌታ ስሙ ይባረክ ሲድካሜ ዛሬ ለደካሞች የምስራች ነግራቸዋለሁ በድካማችሁ የሚገለጥ የእግዚአብሔር ኃይል ተዘጋጅቶላችኋል አሜን እንዲያውም ደካማ በሆናችሁበት ነገር ደስ ይበላችሁ አሜን እኔ ደስ ይለኛል ከልቤ ልንገራችሁ አንዳንድ ጊዜ ብያቸዋለሁ አንዳንዴ ማመን ሲከብደኝ ጌታ ሆይ ምን አይነት ደካማ ሰው ነኝ ማመን እኮ ከበደኝ ብያቃለሁ ከበደኝ እኮ ማመን እና እንዳ በቃ ጌታ ጣኑ የሚደሰተው ሲገባኝ አሁን አማኝ ለመሆን መታገል የለብኝም ለማሳየት መጣር የለብኝም ጸጋ የእግዚአብሔር ሉዓላዊ ማንነት መገለጫ መንገድ ነው አሜን ክብር ለጌታ ይሁን አሜን በዚህ የሚያምን ሰው እግዚአብሔርን ጸጋ ይለማመዳል ተነሱና እንጸልያለን ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌ ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ በአፌ መሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ አመሰግናለሁ